ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት የአመስ አሰራር ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። ሐመሱን ለመስራት የተጠቀምኩት ተዘፍዘፎ የተቀቀለ ሽምብራ፣ ትንንሹ ቆስጣ፣ አቮካዶ፣ ነጭ ሽንኩርት፣ ቃሪያ፣ የወይራ ዘይት፣ ከሙን፣ ቁንዶ በርበሬ፣ እጨው ናቸው። በመፈጨበት እቃ ውስጥ ትንንሹን ቆስጣ፣ ቃሪያውን፣ ነጭ ሽንኩርቱን፣ ቁንዶ በርበሬውን፣ ጨውን፣ ከሙኑን፣ ሽምብራውንና የወይራውን ዘይት አስገባና ፈጫቸዋለሁ። አሁን ደግሞ አቮካዶን አስገባና አብሬ ፈጨዋለሁ። በመጨረሻም ሁሉም ተፈጭተውና ተዋህደው ይሄን ይመስላል። ሐመሱ ላይ የወይራ ዘይትና እትንሽ ደሞ እንዲያቃጥል ከላይ ሚጥሚጣ ነሰንስበታለሁ። ሐመሱን እንደዚህ በክራከር፣ በቂጣ እንዲሁም በዳቦ መመገብ እንችላለን። ይሄን ይመስላል የሚጣፍጥና ለጤናችን በጣም ጥሩ የሆነ የሐመስ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።